ኢትዮጵያዊው አልበርት አንስታይን የምን ብሔር ተወላጅ ነው? አንስፐርም ይባላል። እኔ ተርስኮ እናንተ አዳዳሩ የሚመስል ዮ ዮ ዮ ቡም ሻካላካ አንቺ ከወንድ ጋር ደርሰ ገል? አዎ አንቺ ያለከ ነው ብዙር ጋሽ አጠገቡ ያሉ ህዝቦች ናቸው ያንን ልጅ ወስተው ገርፈው ይላል። lambda uski kake che whatsapp osku newsku tarikalata certain my selech scout ah salam agere lijoch it's your boy nati andet nachu zarem ndal telamedew ngide yelach watichal yebir malatno yefana ngide lo mtmesew yone yefik smile alle na si astala it's stupid mi yare me yene bola ah yone bay askonu tmerti sera yelatello ደንቆሮ በዚህ ቻናል ላይ ቆየሶ ያረድን ያቋል ያው ብሎግ ላይ ምን ላይ ብዙ ነገር ላይ አ ፖድካስት ላይ ሪአክት አርጋ ታቀም ሪአክት አርጋ ያላቀ አ ግን በግል ማለት አትቀራስ ግን ሪአክት አርጋ ሶ በካሜራ እንዴት ነው የሚለውን አብረን ያለ በባለፈው ሳምንት ጥያቄ ጠየቂያችሁ ነበር። በዛም ቪዲዮ ላይ ከ170 በላይ ኮሜንቶች ተካይዷል። ማነው አሸናፊው? ስዊድን ብላለች ሰላማዊት ነጋ። ሰላማዊት ነጋ ይንተ what it ሰላማዊት ነገ ኢንስታግራም ላይ ኮንታክት አድርገኝና ሽልማት ሲሉ ሰጂ የዛሬው ጥያቄ ደግሞ የሚከተሉት ውስጥ የኩሽቲክ ቋንቋዎች ሆነት የትኞቹ ናቸው? አርጎባ፣ ትግርኛ፣ ጉራግኛ፣ አገውኛ። መልሱ ተሸለሙ ይላል። ወደ ቲክቶክ እኔ ስንት መልመጃ ስንት ሰብስክራይበሮቻችን ሸጣ አንጀቴን በላው የባህል ማግስት ማይ ሀበሻ ፒፕል ሽንት ቤት ገብቶ ቢትቦክስ የሚሰራው ልጅ አለ አይደል? አላውቅም። እንትን ነው ያለ ዘፈን ማለት ነው። ዘፈኑ ከኛ ነው። ፖሊሶቻችን የክልል ፖሊስም ሆነ የፌደራል ፖሊስ እንደዚሁም ደግሞ የአካባቢ ፖሊስ እና የጸጥታ ተቋማት በአጠቃላይ በዚህ ግጭት ውስጥ ወጣቱ በስሜት ገንፍለው በሚመጣበት ጊዜ ያሳዩት ትግስት፣ ያሳዩት ህዝባዊ አያያዝ። አንዳንድ ጊዜ አንድ ምሳሌ ትላንት የሰማሁት ነበር። አንድ ወጣት በጣም ገንፍሎ መጥቶ መሳሪያ የተሸከመ እንደዚህ ያለ ፖሊስ መጥቶ በጥፊ ይመታል። ፖሊስ መሳሪያ ያዘ ፖሊስ የሆነ ወጣት መጥቶ በጥፊ ይመታል። እሺ ግድ የለም ለአሁኑ ተሸንፍ፣ መሳሪያ ይዣለሁ ግን አልመታም። መሳሪያ ይዣለሁ ግን አልመታም። ግድ የለም መሳሪያ እንትኑ አይነት ሰደፉ ተሰበረብኝ። አረዱኝ ካረኒ በኋላ ሰደፉ ተሰበረ። አጠገቡ ያሉ ህዝቦች ናቸው ያንን ልጅ ወስተው ገርፈው ይላል። ፖሊስን የታጠቀም ፖሊስ በጥፊ መታ። ከዛ አከባቢ ያለ ሰው ልጁን ቀጣው። ውሸታ እንዲ ያ ፍንጫ መጎረድ በዘር አለብን ማለ ከፍራችን ማራት ደደረስልን አይዘንባአይዘንባአይር ማረፊያ ያለው ግን ለይታ አሁን አገሪቷን እየመራው ያለው ማን ነው?
ከባድ መንግስት ነው እኮ ያየው ከባድ ያሁኑ ፎቅ ሰማይ ደረሰ ፎቅ እየሰራ ቁጭ ብሎ አልደጋለ አገር የሚሸብረው ፈማት ረገስ ይችላል ለዛና ሰማይ ላይ የደረሰ ፎቅ እየሰራ ዳለ ሰማይ ላይ የደረሰ ፎቅ መሰረ ሰማይ ላይ ደርሶ በሰራ ፎቅ ላይ ቁጭ ብሎ መስረጃቱን አጥምዶ እዚ ከተማ እንረብሽ ረብሻም ያደርገው በቦም ሰላም ሰላም እንዴት ናችሁ ወይ ቤቡ ለንደን ማን ተደራረገው ኦፍኮርስ ዩስ ኦፍኮርስ ዩስ ለበት ምን ተደራረገ እሺ ተንበርከኪ አድርግኝ መከራ ላድርግሽ መከራ እንደራረግ መከራ ተጋርጓ ተጋርግ ተጋር አረ ደግሞ ሌላ ነገር እንዳይመስላችሁ ፎሎ ነው እንደራረግ ያልኩት ደደር ኢትዮጵያዊው አልበርት አንስታይን የምን ብሔር ተወላጅ ነው ኢትዮጵያዊው አልበርት አንስታይን ኢትዮጵያዊ አማራ ቺን በኢየሱስ ዘመነ ሰበይት አማራ አንድ ዶሮ መግዣ ያጣ ኢትዮጵያዊ ዘራፊ ወጣት ትውልድ ተፈጥሮባል አይሸንታም በሀገር ብድር ኢንስታንት ቢሊየነሮች እየተፈጠሩ ነው በውስኪና በቫድካ ሻወር ሲወስዱ የሚያድሩ ቅርሻታሞች ሆዳሞች የህንድ ሸምዳጅ ዶክተሮችን ዛሬ እናጋልጣለን። ማንኛውም ከህንድ ተምሮ የመጣ ድንጋይ ራስ ነው። ድንጋይ ከህንድ ተምሮ የመጣ ድንጋይ ራስ ነው። ሰዎችን ያቃሉ። እኔ ይሄ ደሰው ማቃለሁ። አሳዝሪ እኔም ይሄ ደሰው ማቃለሁ። እኔ ማማ ደድቦ ነው የመጣ። ድንጋይ ራስ ነው። የህንድ ዶክተር ነይ ካለ ድንጋይ ራስና ዘራፊ ነው እና ስድስት ሰው ነው እንደ ፍቅር ሲዝም የተፈጠረው ሁለቱ ከጥቁር ሁለቱ ከቻይና ሁለቱ ከእስራኤል ያም ደግሞ አጆና አጎ ከጥቁር የተፈጠሩት ሲሆኑ ሶሊና ሶላ ከእስራኤል የተፈጠሩት ሲሆኑ ጎቤና ጎዊ ከበሬ ጋር ተጣላናሽ ናና ያለ ላቴ በእንግሊዘኛ ምን ማለት ነው? ላቴ? Hey, y'all come look at this. ወንበዴ ወንበዴ አላለ እዚህ ሪፍት ባለ ብሎ ጽፎለታ አላለ እሺ ዘመቻው ተጋኛለ ራስን ቻል ምንድነው እኔ ወንድ ምንድነው እንደሻፈደች ስሜቷ አናት ወላይ እንደወጣ እንደመርካቶ ፍየል ሚያረጋ ይላታል ይጠጋታል እንዴ ምንድነው 10 ጊዜ መታሻሻት እንዴ ለታሻግታት ነው እንዴ ልጅቷን ምን እንደ ጄሰን ድሩሎ ምናምን ፈልገሽ ነው እንዴ ምናምን ለምትዩ ያንተ ጄሰን ሳይድሩሎ ነው እሺ እነሱ ማንዳሩ ነው ዘፋኙ ኮሜንት ሰጪው ዲዩ ያረጋ ሁሉ ማንዳሩ ነው አለፈው ማለት የሆነ ፓንች ላይ ናጣው መስቀል በሳት ሽፍት ላታለ ምን ይሁንክ ነው አንገታ ስለገባ ልውጣ ልገባ ልውቅ ጥልቅ ተላል እንዳለ ምን ይሁንክ ነው ባይራሱ ምን ሆነዋል ምን ይሁንክ ነው ባይራሱ ምን ሆነሃል እኔማ መጀመሪያ ሳይው ቡዳ ይበላት የፊሊፒን ሀገር ልጅ ሀገርን ይመስለ ዲታል ያለዩ ምስኪን ይሁንክ ፈጣል ዲት ነው ያ እንዴ ያለ ባይመሩ ላቆሙ እዚህ ጋር ያልከው ሶበሪ ወለ ሶበሪ ወለ ማማ
ማን ሻሽቱ ነሽ ማን ማን አንተ ልጅቷን ደግሞ ግራን ሳይደውን ሳትቆረጡ ምን ውስጥ ለብቻ አሮ ነው ይቅርታ አረ ለበደረለ ምድሽን ሸፍኝልኝ ድሮም ወንድ ስትባል ያውናችሁ እሺ ቶሎ ግን ጀመር ጥሩ ይመስለኛል ይቀስራታ ታዲያ ምን አስቆ እንዴ አይ መልካም ይበል የሚያስይረው ይበል ያስይረው ተፈቅ ፓስተር ነው ፓስተር ነው እንደወደደው ነው ስካበርና እንደባደው ስሙያሽ ምን እሺ ነጭ ቦክሰር ነው ይሁን የአዛራ ቤት አይመስልም ወለታው ፓስተር ትራንስክሪፕት ትራንስፈርም ትራንስፈርም ይባላል በመባል ይታወቃል ትራንስ ማይሲል ሾ ፋራ ምን ይላል መሰለ ትራንስክሪፕት ይላል ነገር ያው ባትምርት ላይ የተባለው ትራንስፈርም ነው ተቀመው ምንድነው ደግሞ ማብራት ሰዓት ይሰጣል ወይ ይቀበላል ባቃ እንደዛ ሆኖ ነው ተባራለ ምን ነው ከሴት ጋር አጣጣቀም እንዴ? አው አንቺ ኮንድ ጋር ልጅ ተገል? አው ካቢል ካብዙ ጊዜ አድረናል። ግን ምንም አታቆ ነው ዛሬ ለቀልኛ ጎርፍ ነው የሚፈሰው አለኝ። የኢትዮጵያ ፊት ያደገ ያደገ ቢመጣው ምን ነው ታውቃለህ? በበልግናና ይመጣ ለማሳቀ ነው ያደገ ቢመጣው። ይሄ ስቶሪ በማሳደግ ጥሩ አክተር በማምጣት ሳይሆን አለሌና ስቱፒዶችን ተሰበሰብና አሉ የሚባል የከተማ ስቱፒዶችን ሰብስበው ጎርፍ ሊፈስ ነው ጎርፍ ሊፈስ ነው ምን ነው ጋጠኝ ይችላል ወት ፎክ እሸምታ ታኛኝ አላገባስ ምንድነው እንዴ የአዲስ አበባ ወጣቶች ጫት ወጣሪዎች የአውሮፓ የእግር ኳስ ክለብ አድናቂዎች ድራፍት መጣጮች ምን አይ በርታ ምን ታሪክ ያንቀኝ ዙሪያ ገበዙ ዙሪያ ከፍያ ረከምቴ ታሪክ ስራና በጊነስ ቡክ ተመዝገብ እናስጥልኝ ህብረት ትሪት እንደሚከተለው ይቀርባል ቀጥሎ ኬኔዲ መንግስት አይጫወትልና እንዲሉ እኮ አይደለም እኮ ግን አለው አደባሉ ይሄ ደሞ ሳተ ከስክስ ጫማ አርጓል ሱሪው ተበጣጥቆ ግማሹ በዚህ ወድቋል በዚህ ጋር ጭኑ ይታያል በዚህ ጋር ነጭ ነገር ይታያል ወይ አከው ኮና ላክ በቃ እንትን ዮ ዮ ዮ ቡም ሻካላካ ዳው ዝጋም ፍላይ ሰ ያማ እንግሊዝኛኛ አልተማርም አንተ ብቻ የምታቀው ቡም ሻካላካ የሚባል እንግሊዝኛ አለው ሌላ ፕሮግራም አቀራቢ እኮ ይሳደሉ ማንንም ያ ኢቤስ ሙዚክ ላይ እሱ ነው አስተው ራስ ብሮክን ማ አይደረግ የት ሀገር ነው የተማርከው ምን ነው እሱ ህዝብ አቀማሉ እንዴ እንደባለፈውቹ ዘፋኞች አያናማ ቢት መናምናማ ቢት እስማናማ ቢት ያለ እስማማ ቢት ፈለኩኝ እስማማ ቢት 8 አመት ይስፈል ምንት ላይ ለግራም ጠየቅኩ የለም ውጭም አሜሪካም ጻፍኩ የለም እንግሊዝም አልተማርም አሜሪካ ጻፍኩ አውስትራሊያም ጠየቅኩ አራጋም ሰሞኑን ዘሞሮኮም ጠየቅኩ እስማሚና ማቢት የሚባል ቋል የለ ከየት ይመጣል በቃኛ መጣዎች አለ እንደዚህ እነ አሜሪካ ጻፍኩ አነገሳችኋቸው እነዚህ ሰዎች ያበደ ሰው የሚነግስበት መድረክ ሆነ ያ ጋይስ ዛሬ ቪዲዮ ይሄን መስል ነበር ይሄ ቪዲዮ ከተመቻችሁ ላይክ እና ሰብስክራይብ ማድረጋችሁን አትርሱ እንዴት ነበር አንደኛ ሌላ ጊዜ ይሄ ቪዲዮ እሱ እንዲመጣ ከፈለጋችሁ ደግሞ ይሄ ቪዲዮ ላርጉታልኩ ላይክ አርጉት ይያልኩኝ ወደ ላሉ ቻው ወረኛው ሸታም ልክም ቦይ ገበሬ ፋራ ልክም ቦይ ወይኔ ጉዴ ፈላ ሴታ ሴት ልክም ቦይ ሳንቲም ሰጠኝ ደሃኔ ልክም ቦይ ወፍራ ማጨ ልክም ቦይ